ኢየሱስ ይሁን እስቲ ፎቶ ነው እጪልኝ ኢየሱስ ጌታ ነው እቺ ህታችን ካስታወስካት አባን እዚህ ነው የሆነው የሮብ ሳምንት ገስታውስ ገብታ ነበርና ገስታውስ ስትገባ ይዛ የገባቸው ብዙ ከባባር ጥያቄዎች አሉ ከጥያቄዎቿ መካከል ሁሉ ግን አሁን አስቸኳይና በጣም ፈጣን የሆነባት ጉዳይ የሰውነት ክብደትና ጣላት በሰውነቷ ላይ ያስቀመጠው አደገኛ የሆነ እንደዚህ አይነት እብጠት አለ ይታያቸዋል ፊቷ ጭራሽ አይኗ አይታየም የሚገርማቸው ነገር እና ጻለይ ከላት ከገስታውስ ወጣች ይሄው እንደዚህ አይነት ውብ ሴት ሆና መጣች ክብር ስጦት እስቲ ለጌታ ታዲያ በውስጧ ይስማት የነበረው ህመም እጅግ በጣም ከባድ ነው መድኃኒቱ እጅግ በጣም ውድ ብዙ ገንዘብ የሚያስወጣ መድኃኒት ስትወስድ ጭራሽ መድኃኒቱ ህመሙን ጨመረባት መድኃኒቱም ህመም ጨመረባት የመድኃኒቱ መጠን እየተጨመረላት ተስፋ በቆረጠች ሰዓት ነው ወደ ገስታውስ የገባቸው የእግዚአብሔር ሰው አገኛት አገለገላት በሷ ላይ ያሉትን ጥያቄዎችና ቋጥሮች ሁሉ እግዚአብሔር እንደሚፈታ ተናገራት ዛሬ በፊታችሁ ለመስከረነት ቆማለች ሲእልልታ ጨብጨባ ለጌታ የሚገርመው የመጣውት ከጀርመን ሀገር ነው አለች አንተ ደግሞ ምንድነው ያልካት ጀርመን ሀገር ሄደሽ ተመረመረሽ መስከረነትሽ ቢያንስ ወረቀት ላኪልኝ ወይ ጻፊልኝ ነበር ያልካት እሷ ወደ ጀርመን ሳትመለስ እግዚአብሔር ዛሬ ለመስከረነት አቆመዋታል ክብር ለጌታ ይሁን ሰምሽን ከየት እንደመጣሽ ጌታ ኢየሱስ ምን እንዳደረገልሽ አክብረት ብርሃኔ ባላለው ኤርትራዊ ነኝ ከጀርመን ነው የመጣሁት እና አራት አመት ሙሉ መርፌ ካርቲዞን የሚባል መርፌ ወጥቶኝ ሰውነቴ ሁሉ አጥቷል ተመላልጧል እዚ በጣም ነው የሚያቃጥለኝ ማለት ነው ቁጭ ማለት አልችልም መቆምም አልችልም ተደግፌ ከልጆቼ ጋር ነው የሚሄደው የሆነ እጄ እንደዚህ ጠመዘዛል አንድ ግሬም እንደዚህ ያረገኛል ማለት ነው የነርቭ ችግር ነው እና ይሄ ሁሉ መድኃኒት ወስደው ሌላ ህመም ነው እየጨመረብኝ ሩብ ሰዓት ካሳለፍኩኝ የመድኃኒቱ ስሜት መገጣጠም ያከለችው በሙሉ ያመኛል በጣም ነው የሚያመኝ ያስቸግረኛል እና እናጫናጫለሁ ከልጆቼ ጋር በቃ ሂዱልኝ ውጡልኝ ነው የምላቸው እና እዚህ ጋር መጥቼ ዛሬ አሁን መግባት አለብኝ ስትለኝ እዚህ ተመዘግቤ እንደመጣው ነው የገባሁት ማለት ነው እሱም ሲጸልይልኝ አወራ ለምንድን ነው ቾክለሽ ምትሄጁ ከሩቅ አገር ነው የመጣሹ አሁን ጸልየልሽ አትውጪ ቆይ ወሩም ይሁን ሁለት ሳምንትም ይሁን ሳምንትም ትቆይ ትቻለሽ ሲለኝ ይሻልኩኝ ማለት ነው መምጫ እሱ ነው እና እሺ ብዬ እሱ ጸልየልኝ ሄደ ወዲያው ተወፈወስ ለነገታው የሆነ የሰይጣን መቃወም በጣም አስቸገረኝ ማለት ነው ለነገታው ደግሞ እሱም ጸልየልኝ መጥቶ ማታም ጸልየልኝ ሶስት ቀን ጸልየልኝ ማለት ነው ለብቻዬ አንድም ከሰዎች ጋር ያለን ማለት ነው ህመሙ በአጠቃላይ ሄዶ እንደዚህ ቁሜ ትላንት ማርካቶ ከእህቴ ጋር 6 ሰዓት ምናምን ሆኖ በቃ በጣም ዙረናል ምንም ስሜት የለም የህመሙ ማለት ነው 10 ደቂቃ መቆም አልችልና ማሊን ነው የነበርኩት እና እግዚአብሔር የተመሰገነ ይሁን በጣም እግዚአብሔር ረድቶኛል አይዞሽ አይዞሽ ጌታ መልካም ነው ክብር ለጌታ ይሁን አይዞሽ ደስታው ነው የሚያስለቀሳት እስቲ ክብር ስጡት ለጌታ ኢየሱስ ጌታ አይዞሽ አንደኛ ከክብደቱ ሁለተኛ ከሰውነትሽ ህመም የተነሳ መገጣጠሚያዎችሽን በተለይ ይሄኛው እግርሽን ሽባ አርጎ ወገብሽን እና መቆም አትችይም መቀመጥ አትችይም መተኛት ሌሊት እንቅልፍ የለሽም ያቺ ሴት ነሽ አሁን ትላንትና መርካቶ 6 ሰዓት ሙሉ ስትዞሪ የዋልሽ በእንቅልፍ መከኒና ነው አንደ ፎቶ ሲጋጅው መጥቻለሁ በእንቅልፍ ከኒን ነው መመጣው ምትተኛው ማለት ነው 150 ግራም እበላለሁ ሌላው ይሄን በማስተገሻዎች የተለያዩ ናቸውና የተለየ ህመም ደግሞ ያመጡብኛል እነሱ አራት አመት ሙሉ በጣም ነው የተሰቃየሁት እንቅልፍ ምትተኛው በመድኃኒት ነበር ዴይ ቱ ዴይ ማለት አዎ አሁን ግን ምንም ሁሉም ትቻለሁ ኢየሱስ ጌታ ነው ሞባይሉ አይታለ መድኃኒቶቿን አሳይታይ ነበርና የመድኃኒት መደብር ነው የሚመስለው በእውነት እስቲ ያውጪው ላችሁ ከውጭ የሚመጡ በጣም ውድ መድኃኒቶች ይሄን ሁሉ መድኃኒት ነው በቀን ውስጥ የምትወስደው ከዚህ አንዱ ከጎደለ 15 ደቂቃ መቆየት አትችል ክብር ስጡት ለዚህ ጌታ አስተ እግዚአብሔር አዋቂ ነው ታዲያ ጌታ ኢየሱስ ያን ሁሉ ስራት ፈታለሽ
ቀደም ነግረሽ ነበር አንቺን ብቻ አይደለም በቤት ያሉ ስለ ቤተሰቦችሽ ስለ ልጆችሽ ስለ ወላጆችሽ ሁሉ የእግዚአብሔር ሰው በእግዚአብሔር መንፈስ ብዙ ተናግሮሽ ተገርመሽና ተደስተሽ እንደወጣሽ ነግረሽ ነበርና ያለ በጣም ከሚያስደስተው ሁሉ ሰው ፊቱ በቃ የደስታ ነው እህቴ ወንድሜ የሚሉ የሚቀባበሉናቸው ፊታቸው የሚያጠቁሩ የሉም በጣም በጣም ደስ የሚሉ ሰዎች ናቸው እዛ ያሉት እኔ በጣም ደስ ብሎኝ ነው የወጣሁት ብቆይም ደስ ይለኝ ነበር ቤተሰቦች ለመምጣት ለመቀበል ብዬ ነው ቶሎ የወጣሁት እንጂ እሱ በጣም ብትቆይ ደስ ይለኛል ብሎኝ ነበር እንደኔ 3 ቀን እና 4 ቀን እድል ያገኘ ለበጸለይ አላየሁም እዛ ከኔ ጋር የገቡ ለደገታው ሄደዋል አንድ ቀን አድረው ሌሎችም ሄደዋል እንደገናም በሁለተኛ ቀን ሄደዋል እኔ ግን ብዙ ነው የቀየሁት ክብር ለጌታ ይሁን ስለዚህ ከጀርመን ስትመጪ በብዙ ሀዘን ጭንቀትና መከራ ለቅሶ መጥተሻል እግዚአብሔር በደስታ እየመለሰሽ ነው ክብር ለጌታ ይሁን በቤታቸው በተለያየ ስርዓት ውስጥ ሆኖ እንዳንቺ በከባድ ሁኔታ ከሐኪምና ከመድኃኒት በላይ የሆነ ነገር ይዘው የተቀመጡ ሰዎች አሉ ለነሱ ማስተላለፍ የምትፈልጊው መልእክት ካለ እስቲ እግዚአብሔር ይኸል እግዚአብሔር ካሊ አብዝሃ ቦድ ገሩ አምላክ ብዛሃ ወጸጋ ክትፍፎሱ ናብዝ ቤት ዝምጡ ናብዝ ገዛ ዝምጡ ንዑ ተፈወሱ ይብለኩም ሁሉኩም ሕዋተ ኤርትራውያን ኢትዮጵያውያን እልልታ ጭብጨባ ጌታ ኢየሱስ ዘመንሽን አብዝቶ ይባርክ በኢየሱስ ስም ተከናውኝ